ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ ቁጥር 27 ድረስ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንድ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ። እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም። ደግሞም ነፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩኝ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ። ጳውሎስ እዚህ ጋር የሚያወራው ስለ ሩጫ ነው። እኛ ኢትዮጵያውያን ደግሞ ለሩጫ በጣም ቅርብ ነን። ክርስትናን ወይም የእምነት ሕይወታችንን እዚህ ጋር ሐዋርያው ጳውሎስ ከሩጫ ውድድር ጋር አብሮ ያነሳዋል። አራት ሐሳቦችን ለማውራት ነው ማስበው። በመጀመሪያ ግን እንድትይዙልኝ የምፈልገው ሩጫ ሲል እያወራ ያለው በዚህ በስጋ ሕይወት ጌታ ኢየሱስ ክርስቶስን ተቀብለን በእምነት የምንኖረውን ሕይወትና አገልግሎት ነው የሚያወራው። ትዝ ይላችሁ ከሆነ ዕብራውያን መጽሐፍ ምዕራፍ 12 ላይ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን ከፊታችን ያለውን ምንድን ነው የሚለው? ሩጫ በትዕግስት እንሩጥ። ምክንያቱም ይሄ የእምነት ሕይወት እንደ ሩጫ ተደርጎ ዕብራውያን መጽሐፍ ምዕራፍ 12ም ላይ እንደተቀመጠ እናያለን። ስለዚህ ሩጫ ብዬ ስል እያወራ ያለሁት አንድ ክርስቲያን በስጋ ሕይወቱ በሕይወቱ ርዝማኔ ማለት ነው የሚኖረውን የእምነት ሕይወት የአገልግሎትን ሕይወት እያልኩኝ ነው ያለሁት። አራት ነገሮችን እዚህ ቦታ ላይ እንድትረዱ ይፈለጋል። ይሄ ከገባችሁ ሩጫ ሲል ምን ለማለት እንደሆነ ከገባችሁ አራት ነገሮችን መረዳት አለባችሁ። አንደኛ ሽልማት እንደሚቀበል ሰው ሩጡ ነው የሚለን። ሽልማት እንደሚቀበል ሰው ሩጡ። ምክንያቱም በሩጫ ውድድር የሚሮጡት ብዙ ናቸው። የሚያሸንፈው ስንት ነው? አንድ ነው። ትክክለኛ አይደል? የጨረሰ ሁሉ አሸናፊ ነው? አይደለም። መጀመሪያ የወጣ ነው አይደለ? የወርቅ ሜዳ ላይ የሚያገኘው። ከዛ በኋላ ሁለተኛ፣ ሶስተኛ እየተባለ በወጡበት ደረጃ ልክ ሽልማት ይዘጋጅላቸዋል። ላሸነፈ ነው ሽልማት የሚዘጋጀው እንጂ ለሮጠ ሁሉ ሽልማት አይዘጋጅም። አንድ ጊዜ አንድ ሯጭ ሲናገር ሰምቼዋለሁ። ለዘጠኝ ሰከንድ ሩጫ አለ፣ ዘጠኝ ሰከንድ ሮጬ ለማሸነፍ አራት ዓመት ትሬሊንግ አድርጌያለሁ አለ። የሮጠው ዘጠኝ ሰከንድ ነው። ካን ዩ ኢማጂን? የተዘጋጀው ግን አራት ዓመት ነው ለዘጠኝ ሰከንድ ሩጫ። ምክንያቱም ዓላማው የነበረው ማሸነፍ ስለሆነ መሮጥ አይደል። ዘጠኝ ሰከንድ ማንኛችንም እንሮጣለን አይደለ? እዚህ መካከል ዘጠኝ ሰከንድ እንሩጥ ቢባል ማንኛችንም እንሮጣለን። ነገር ግን የእኛን ዘጠኝ ሰከንድና የእሱን የሚለየው ምንድን ነው ካላችሁኝ፣ እኛ ዘጠኝ ሰከንድ ስንሮጥ የምንገባበትን ፍጥነትና እሱ ጋር ያለው ፍጥነት ግን እኩል አይደለም። ያንን ፍጥነት ከየት አመጣው? ለምንድን ነው እኛ ያላመጣ ነው ካላችሁኝ፣ እሱ ሮጦ ባሸነፈበት ፍጥነት እኛ ማንሮጠው ልዩነቱ የትሬሊንግ ነው። ለማሸነፍ ከሆነ አላማችሁ፣ ሐዋርያ ጳውሎስ ደግሞ ዝቅ ብሎ እዚህ ጋር ምን ይላል? ለውድድር የሚዘጋጅ ማንኛውም ሰው ይላል። ስለዚህ ውድድሩ ምን ያስፈልገዋል ማለት ነው? ዝግጅት። ምክንያቱም የዝግጅታችሁን ያክል ነው የምታሸንፉት። ሽልማት እንደሚቀበል ሰው ሩጡ ሲል ሽልማቱን ማግኘት ከሆነ አላማችሁ፣ ለሽልማቱ የሚያበቃችሁ ደግሞ ዝግጅቱ ነው። ምን ተዘጋጅታችኋል ነው ሁለተኛ የሚያወራው። ሶስተኛ ደረጃ ደግሞ ዝቅ ብሎ በዛ ዝግጅት ውስጥ ዲሲፕሊን እንደሚያስፈልግ ይነግረናል። ወይም ደግሞ በአማርኛ ራስን መግዛት። አንድ ሯጭ ትሬኒንግ ሲያደርግ ከምንም በላይ ከዛ ሯጭ የሚፈለገው ዲሲፕሊን ነው፣ ወይም ደግሞ ራስን መግዛት ነው። ሌሊት ዘጠኝ ሰዓት ተነስቶ መሮጥ ካለበት በዛ ሌሊት ሰው ጦሽ ብሎ በተኛበት፣ ያውም ደግሞ የሌሊቱን ቅዝቃዜ ደግሞ ታውቁታላችሁ። ዲሲፕሊን የሆነ ሯጭ ዘጠኝ ሰዓት እነንትና ሲያንኮራፉ ብድግ ይላል ከእንቅልፍ። አዎ በዛ ሰዓት መነሳት ደስ አይልም፣ አፍላ እንቅልፍ ነው ያለው። ግን ከፊቱ ውድድር አለበት። ለዛ ውድድር ሲል መዘጋጀት ይጠበቅበታል። መዘጋጀት ካለበት ደግሞ ራሱን ዲሲፕሊን ማር ስነ ስርዓት ማስገዛት አለበት። ስለዚህ ለሊት ዘጠኝ ሰዓት መነሳት ካለበት ለሊት ዘጠኝ ሰዓት ይነሳል። መነሳት ብቻ እንዳይመስላችሁ ይሮጣል። ተራራ ለተራራ ይሮጣል። ሌሊቱን ተነስቶ ይሮጣል። ዳገቱን ይሮጣል። ቁልቁለቱን ይሮጣል። ኮረኮንቹን ይሮጣል። እንጦጦን ተራራ ይሮጣል። ዝም ብላችሁ ስትመለከቱት ምን ይሰራል? ዝም ብሎ አይተኛም እንዴት ትሉታላችሁ? እሱ ግን ከፊቱ ያለ ውድድር አለ። ለዛ ውድድር ደግሞ ፕሮግራም ያደረገው ማሸነፍን ነው። እያየ ለውድድሩ
ገና ቀድሚያ ከአመታት በፊት ራሱን ዲሲፕሊን አድርጎ ለሊት እየተነሳ ይሮጣል። ከዛስ ዝምብላ አይበላም፣ ያገኘውን አይበላም፣ ገንዘብ ይያለው በርገር አይበላም፣ ቀጠል ይበላል። የሚጠቅመውን ወይም ደግሞ ትሬን የሚያደርጋቸው ሰው የሚነገራቸው አለ፣ ይሄንን ነው ቁርስ የምትበሉት፣ ይሄንን ነው ምሳ የምትበሉት፣ ይሄንን ነው ራት የምትበሉት፣ ገንዘብ አለኝ ተብሎ ሬስቶራንት ለሬስቶራንት እየተዞረ አይበላም፣ አይጠጣም፣ እያለው አይበላም። ይሄ ምን ይባላል መሰላችሁ? ራስን መግዛት እየቻለ እኛ እኮ ሳንችል ቀርቶ ነው። እኛ የበርገር አተን ነው። ቢኖረን ገንዘብ እንዴት አድርገን እንደምንሰለቅተው እናውቃለን። እሱ ግን ገንዘብ እያለው አይበላም። ዲሲፕሊን ይባላል። ለምን? ያ የሚበላው ነገር ጉልበት አይሆነውም፣ እንደውም ያደክመዋል። የሚበላው ነገር ለጤናው ጥሩ አይደለም፣ አቅሙን ይገድብበታል። ስለዚህ አቅሙን ላለመገደብ ሲል አቅም ሰጪ የሆኑ ነገሮችን እየመረረው መብላት ነበር እያለ ያንን ማለት እያየ ማስታወቂያ የመጣለትን ነገር ሁሉ አይበላም። ማስታወቂያ የመጣለትን ነገር ሁሉ አይጠጣም። ገንዘብ ስላለው ሁሉ አይበላም። ገንዘብ ስለ አይጠጣም። ለምንድን ነው ያን ነገር? የራስን መግዛት ይባላል። መነሳት ባለበት ሰዓት ይነሳል። መሮጥ ባለበት ሰዓት ይሮጣል። መብላት ያለበትን ይበላል። መብላት የሌለበትን አይበላም። ራሱን ዲሲፕሊን ያደርጋል፣ ይዘጋጃል። በየቀኑ ትሬን ያደርጋል። በየቀኑ ይሮጣል። ለምን? ውድድር አለ። አላማው በዛ ውድድር ደግሞ ማሸነፍ። በዚህ ሁሉ የተዘጋጀ ሯጭ ኦሎምፒኩ ደርሶ የሩጫው ቀን ደርሶ ከዛ በኋላ እንደ ትሬኒንጉ እንዳደረገው ትሬኒንግ መጠን ብዙ ትሬን ካደረገ ብዙ ራሱን ከገዛ ብዙ ዋጋ ከከፈለ እርግጠኛ ነው ያሸንፋል። ምክንያቱም የሚገርማቸው አትሌቶቹ ኢቭን አቅማቸውን ያውቁታል። በዚህ ውድድር አሸንፋለሁ ይላሉ፣ ያውቁታል። የፊዚካል ስትሬንግዛቸውን ያውቁታል፣ አቅማቸውን ያውቁታል። ሳይኮሎጂካል ይዘጋጃል። አንዳንድ ውድድር ላይ የታችሁ ከሆነ እነ ቀነኒሳና ኃይሌ ይናገራሉ፣ የዚህ ውድድር አሸንፋለሁ ይላሉ። ለምን? አቅማቸውን እንዴት ትሬን እንዳደረጉ ያውቁታል። ያ ሁሉ ወራት፣ ያ ሁሉ ዓመታት ተዘጋጅተው የሚሮጧትን ያችን ቀን ጠብቀው ዛሬ በቃ አቅሜ ጥሩ ነው ይላሉ። ከዛ ይወዳደራሉ። 9 ሰከንድም በሉት 10,000 5,000 ማራቶንም በሉት ካሸነፉ በኋላ እናንተ 4 ዓመት ሙሉ ተኝታችሁ 4 ዓመት ሙሉ የፈለጋችሁትን እየበላችሁ 4 ዓመት ሙሉ እንደ ፈቃዳችሁ ራሳችሁን ሳትገዙ ተንቀሳቅሳችሁ፣ እነሱ ግን 4 ዓመት ሙሉ ራስን በመግዛት ትሬን አድርገው አሸንፈው አንደኛ ወጥተው የሚያገኟትን ሽልማት ቦሌ መካከል አምጥተው ያቆሙታል። ብርሃን ያደሬ ሞል ኃይሌ ሪዞርት። አንተ ሽልማቱን ነው የምታየው፣ የሌሊት ሩጫቸውን አታይም። አልንበላም አንጠጣ የሚሉትን አታይም። አንተ የፈለግከውን ትበላለ፣ የፈለግክበት ትተኛለ፣ እንደፈለግክ ትኖራለ። እነሱ ግን ውድድር እንዳለበት ሰው ነው የሚኖሩት፣ ትሬን የሚያደርጉት ራሳቸውን ገዝተው ነው። ሽልማቱን ግን አምጥተው ያቆሙታል። ምንድነው ያወራለሁት? ክርስትና የእምነት ህይወት ሩጫ ከሆነ ጳውሎስ እንደዚህ ይለናል፣ እንደሚቀበል ሰው ሽልማት እንደሚቀበል ሰው ሩጥ። ዝም ብላችሁ አትሩጡ። ዝም ብሎ አይኖርም። ሽልማት አለው ይሄ የእምነት ህይወት፣ ሽልማት አለው ይሄ አገልግሎት። እግዚአብሔር በምድር ህይወታችሁ ያለውን ሩጫ አይቶ ነው በሰማይ ሽልማቱ ያለው። እንደውም ስለ እነሱ ሲናገር ይሄ አሁን ስለምነግሯቸው አትሌቶች ሯጮች ሲናገር ምን እንደሚታቃላችሁ እነርሱ ይላል አላፊ ጠፊ የሆነውን አክሊል ለማግኘት አይገርምም? የእነሱ አክሊል የእነሱ ሽልማት አላፊ ነው ጠፊ ነው ይልና ስለኛ ሲናገር፣ እኛ ግን ለዘላለም የማይጠፋውን አክሊል። የመጨረሻው የአንድ አማኝ ሽልማት ምንድን ነው ካላችሁኝ፣ ለዘላለም የማይጠፋ አክሊል። የእነሱ ይጠፋል ይወድማል፣ የእነሱ ለዘላለም የማይጠፋ ያውም ደግሞ የክብር አክሊል የሚባል አለ። ወንድሞቼ እናቶች፣ ያ አክሊል፣ ያ የክብር አክሊል፣ ያ የማይጠፋ ያ ለዘላለም የሚለው የክብር አክሊል የሚዘጋጅላቸው ሰዎች ሩጫ የሮጡ ብቻ እንዳይመስላችሁ ያሸነፉ ናቸው። ስለዚህ አሁን ጥያቄው ምን ታስባላችሁ? የእምነት ህይወት በሩጫ ከተመሰልና ሩጫውን ያሸነፈ ከሆነ ያንን ሽልማት የሚቀበለው ምን ታስባላችሁ? ወንድሞቼ እናቶቼ፣ በዚህ ምድር እናንተ አሁን እድል አላችሁ። እድል አለ። በህይወት ያለው ሰው እድል ያለ፣ እድል የሌለው ሰው ማነው ካላችሁኝ፣ ሙታን የሞተ የሞተ እድል የለውም፣ ጨርሷል። እናንተ ገና አልጨረሳችሁም፣ ገና የምትኖሩበት እድሜ አለ። ምን ታስባላችሁ? ይሄንን ክርስትና ህይወት ይሄንን አገልግሎት በክብር መጨረስ፣ በአሸናፊነት መጨረስ፣ የክብር አክሊል ለዘላለም የማይጠፋው ለመቀበል ብትሮጡ ብትሰሩ ብታሸንፉ አይሻልም? ጳውሎስ እንደዚህ አለ 2 ጢሞቴዎስ ላይ በቃ ሊሞት ባለበት የመጨረሻው ደብዳቤ ነው። 2 ጢሞቴዎስ ለጢሞቴዎስ ጽፎ ለምን አለ ጢሞቴዎስ አለ እኔ ሩጫ ጨርሻለሁ፣ እኔ ሃይማኖትን ጠብቄያለሁ፣ እኔ አሁን የክብር አክሊል ተዘጋጅቶልኛል። አሁን ጳውሎስ ለዘላለም ከጳውሎስ ጋር የሚቆይ የክብር አክሊል እንዳለ ታውቃለህ? ሁሌ ጳውሎስ ባለበት ሁሉ የአክሊል አለ ይከተለዋል። ጳውሎስን ራሱ ምንለየው በዚህ የክብር አክሊል ለዘላለም ነው፣ አይጠፋም፣ አይወስድበትም። ሰማይ ስትሄድ ታየዋለህ። የጳውሎስ የክብር አክሊል ነው ትባላለህ።
ዝም ብለህ አትከላከልም ይወልህ ዛና እንዳያ ተመሳስለን አይደለም ምን ኖር እንዳያ ተመሳ በጌታ በኢየሱስ ክርስቶስ የዳኑ አማኞች ምናምን ተመሳ እንዳይመስልህ እሚለየን አለ የክብር አክሊል ይባላል ለዘላለም ከጳውሎስ ጋር ይኖራል እሱ ፊት በቆንኩ ቁጥር ተሳቀቀን አብሮት ነው አይጠፋም አክሊሉ አይጠፋም ሚቆየው እስከ መቼ ነው ለዘላለም ከጳውሎስ ጋር ይቆያል ለምን በመድር እድሜው ጳውሎስ ይሄንን ሩጫ በእምነት በክብር ለማሸነፍ ሮጦ ጨርሷል እረኛ እድላለን በህይወት ያለን ሰዎች እናንተ ወንድሞቼ እናቶቼ እድላላችሁ ይሄንን የመድር ህይወት ወንድሞቼና እህቶቼ ይሄንን አገልግሎት ይሄንን የእምነት ህይወት ለማሸነፍ ሩጡ ለማሸነፍ አገልግሎት ከያዛችሁ ለማሸነፍ ህይወትን ኮስተር ብላችሁ ኑሩ ክርስትናን ኮስተር ብላችሁ ኑሩ ሽልማት ለመቀበል እንደሚሮጥ ሯጭ ሁኑ መጨረሻ ላይ ሽልማት የሚሰጠው አረ ሮጣ ጨርሰ ታሸነፋር የሚሰጠ ከዛ በፊት ያለው ምንድን ነው ግጅት ወጥሩ አታዝረክርኩት ክርስትናን አታዝረክርኩት የዘላለምን ህይወት አታዝረክርኩት የሩጫችን ጀማሪና ፈጻሚው ኢየሱስ ክርስቶስ እንዴት ነበር የሮጣው እናንተ ሩጫውን ጀምሮ የጨረሳለ ኢየሱስ ክርስቶስ ይባላል እሱን ተመልከቱት አለን ዕብራውያን ጻፊ ተመልከቱት እሱን እንዴት ነበር የሮጣው እንዴት ነበር የጨረሰው አጀማመሩን ታቁታላችሁ አጨራረሱንም ታቁታላችሁ አረ ሌሎች አባቶችንም ተመልከቷቸው እንደ ደመና በዙሪያችን አሉልን አለ ድካማቸውም ጥንካሬያቸውም የተጻፈ እንደ ደመና በዙሪያችን አሉልን ለትምህርታችን ያሉልን እነሱን ይሁ ኢየሱስ ክርስቶስን ደግሞ ተመልከቱት እሱ እኮ ከፊቱ ስላለው ደስታ ይላል መስቀል ላይ ያለውን መከራ ታግሶ መከራውን ተቀበለ ከፊቱ ደስታ ስለነበረ በአብ ቀኝ እስኪቀመጥ ድረስ ያንን የክብር ቦታ እስከሚይዝ ድረስ ያንን ሩጫ ላይ የሚመጣውን መከራ ታግሶ ጨርሷል እሱ ስለዚህ የተቀበልነው ሃይማኖት አይደለም የተቀበልነው የዘላለም ህይወት ነው የዘላለም ህይወት ደግሞ የሚኖር ነገር ነው የሚኖር ነው ናንተ የዓለም ብርሃን ናችሁ ነው የሚለው ብርሃን ደግሞ የሚታይ ነገር ነው ናንተ የምድር ጨው ናችሁ ነው የሚለው የዓለም ብርሃን ናችሁ ነው የሚለው ናንተ ክርስቲያኖች ይሄንን የእምነት ህይወት ሽልማት እንደሚቀበል ሰው ሩጡ ሽልማት እንደሚቀበል ሰው አገልግሉ አገልግሎታችሁን አታዝረክርኩት የክርስትናን ህይወት አታዝረክርኩት የተሰጣችሁን ህይወት ጥንቅቅ አርጉና ኑሩ ጥንቅቅ ስም ቢያስወጣላችሁም ጥንቅቅ አርጉና አገልግሎታችሁን ጥንቅቅ አርጉና አገልግሉ አገልግሎት ያልጀመራችሁ አገልግሎት ጀምሩ ግዴላችሁ ለዘላለም ከናንተ ጋር የሚኖር የማይጠፋ የክብር አክሊል የምትቀበሉበት ብቸኛ መንገድ ይሄኛው ነው አሁን መነግራችሁ ብቸኛው መንገድ እሱ ነው ሽልማት እንደሚቀበል ሰው ሩጡ ይላል ስለዚህ ቶሎ ሰማራይዝ ላርገውና ልጨርስ አንደኛ ጳውሎስ ምን ያለ ሽልማት እንደሚቀበል ሰው ሩጡ ዝም ብላችሁ አትሩጡ ሽልማቱን ያሰባችሁ ሩጡ ይላችሁ የሚያስመሰግናችሁን ነገር ስሩ ሽልማት ያለበትን ነገር ስሩ እሱን እያሰባችሁ ስሰሩ ዝም ብላችሁ አይደለም አዝረክርካችሁ አሰሩት ዝም ብላችሁ አትሮጡ እሱን እያሰባችሁ ነው የምትሮጡት እሱ የሚያስገኘውን ነገር እያያችሁ ነው የምትሮጡት ሁለተኛ ሽልማት ለማግኘት የሚሮጥ አንድ ሯጭ የሚያደርገው ነገር ምንድን ነው ዝግጅት ትሬኒንግ ሲያደርግን ትልቁ ለዛ አትሌት የሚጠቅመው ነገር ግን ራስ መግዛት ነው ዲሲፕሊን በቃ ሲሪየስ ክርስትና የሚያስከፍለውን አይነት ዋጋ ክፈሉ ኮስተር ብላችሁ ኑሩ አያችሁ ራስ መግዛት ራስ መከልከል እምቢ ማለት ነው ማለት ነው አይሆንም ማለት ልመዱ አይ አልፈልግም ማለት ልመዱ ሁሌ ሻ ይባል ራሳችሁን ከልክሉ አንዳንድ ነገሮች ባለፈው ሰኞ ስለ ጾም ስናገር ነበር አለ ጾም ማለት ባጭሩ ቋንቋ ጾም ማለት ራስ መከልከል ስጋ መከልከል ማለት ምግብ መከልከል ውሃ መከልከል ስጋ እፈልጋለሁ የሚለው ነገር መከልከል ማስራብ ነው ማድከም ነው ምክንያቱም ስጋው በደከመ ቁጥር የሚበረታ መንፈስ ስላለ ሁለቱ ደግሞ እርስ በርስ ስለሚቀዋወሉ አያችሁ ስጋችሁን ባወፈራችሁ ቁጥር ለስጋችሁ ብዙ ጊዜ ገንዘብ ጉልበት ምናምን እየመደባችሁ እንትባላችሁ ቁጥር ለመንፈስ ጊዜ ባልሰጣችሁት ቁጥር መንፈስ ወይም ከጌታ ጋር ያላችሁ ህብረት እየቀነሰ እየደከመ ስጋ ደግሞ እየወፈረና እየበረታ ይሄዳል ያኔ ስጋውያን ትሆናላችሁ ጾም ያስፈለገበት ትልቁ ምክንያት ከጌታ ጋር ያለንን ህብረት ማጠንከር ብቻ ሳይሆን ስጋን ዲሲፕሊን ለማድረግ ነው። ጾም ዲሲፕሊን ማድረጊያ መሳሪያ ነው። የምንም ነገር ሱሰኛ ላለመሆን ራሳችሁ መታገል አለበት። ብዙ ጊዜ ለስጋችን ኮንፈርት ዞን ነው የምንፈልግ። ስጋችን የሚደሰትበትን ነገር የሚመቸውን ነገር ነው የምናደርግ። ለስጋችን የምንጨነቀውን ያክል ለመንፈሳችን አንጨነቅ። ለውስጠኛው ሰው አንጨነቅ። ከጌታ ጋር ላለን ህብረት አንጨነቅ። አናስብም ስለሱ ብዙ። እንደሆነ ነገር ነው የሚያልፈው እሱ ህይወት። ጸሎት እንደሆነ ነገር ነው የሚያልፈው። በሰላም ያልከኝ በሰላም አሳደረኝ ካላችሁ በቂ ነው ለመተኛት። ብዙ አትጨነቁ። ቸርች ለመምጣት ብዙ ሰው ጨንቆት አይደለም የሚመጣው። እርግጠኛ ነኝ ዛሬ ቸርች ወጥሮ አይደለም የሚመጣው። ዝም ብሎ ነው የሚመጣው። ወከን የሚሄድበትም የለኝ ብሎ ነው የሚመጣው። ወይ ደግሞ ያው ያቺ ችግር አለች እሷ ችግር ስትመጣ ይመጣል። እንደውም ራሱን ችሎ ቸርች ከሚመጣው ችግር የሚያመጣው ሰው ይበልጣል። አንዳንዱ ሰው በሆነ ችግር ባይገጥሙ አይመጣም። እግዚአብሔርም ደግሞ አውቆ ያው እንዳይጠፋ ይሰጠዋል። ሌላው ቢቀር መተት ጸልያለሁ
ያምላክን ፍት ተፈልጋል ሌላ ቢቀር አንዳንዴ ኮጌታ በእውነት ከችግር ነፃ ቢያረገን እኔ እንጃ ስንቶቻችን ጌታን ወደረው ፈልገነው ለማምለክ ቃል ለመማር ለውስጠኛው ሰው ተጠንቀቀን ስንቶቻችን ደምን መጣ አላቅም የጌታ ፍቅር ከመያመጣን ችግር የሚያመጣን ሰዎችን በልታል አብዛኛው ጸሎታችን ራሱ ከጌታ ጋር ያለን አብዛኛው ኮታ ቃል የክርስቲያን በተለይ አበሻው ጴንጤ አብዛኛው ጸሎቱ ተቃውሞ ነው እንጂ አሁን ከጌታ ጋር የሆነ ህብረት ጊዜ ለማድረግ ነው ጌታን ለማመስገን ለጌታ ለምንም ብዙ አለመድን ንቀልልኝ ነው ንቀልልኝ ጌታ ሆይ ንቀልልኝ ይሄ በመስራቅ ይሄ ዶለቱብኝ ይሄ ወይ ነገር ነው ይሄ ጌታ ሆይ ቸገረኝ ይሄ በክራይ መጣ ይሄ አረባክን ያረ የሰራበር አረ አሜሪካ ወሰደኝ እና የጸሎት ህይወታችን ራሱ የተመታ ነው በጌታ በኢየሱስ ስም ከዚህ በኋላ ሽልማት እንደሚቀበል ሰው ነው ምን ኖረው ሽልማት እንደሚቀበል ሰው ነው የምንሰራው ሽልማት እንደሚቀበል ሰው ነው የምንሮጠው ጨረሳችሁ አንተ ታማኝ በጎ መጋቢ መባላፈልኩ አንተ ታማኝ በጎ ባሪያ ና ጌታ ወዳዘጋጀለ ደስታ ና ወደ ደስታ ገባ መባላፈልኩም ጨርስ ነውዛ ስገባ መግባቱም ያው እንዲህ ብለ ተሸማቀመ ነው እኔ የሰማዩን ህይወት ምን እንደሚመስል አላቀም በርግጥ አልሄድኩኝ ግን አንድ ጊዜ ዝም ብዬ ኢማጅን ሳረገው ግን እዛ ሽልማት ያላቸው እዛ አክሊል የተሰጣቸው እዛ በቃ አባት ራሱ እንደው ብድግ ብሎ የሚቀበላቸው ሰዎች ባሉበት አሁን አንተ ምንም ሳትሰራ እንዴት ነው ህይወት ስትባል ራሱ በቃ ህይወት የቤት ክራይ ስከፍል ኖሬ ደሞ ህይወት ታካለ አይሞላም ህይወትም አይሞላም ጌታም ስክሬ አይሞላም እንደምንም እቺ ኖር ተላለ የሚከተለው ወር ተሰም እንደውም ይጎላል ብዙ እንዲው ስትባዝን ነው የምትጠራው ዘመን ጨርሷል አምጡት ይባል ስለዚህ አለ ሞልቶ ለማይሞላ ለዚህ ዓለም ጉዳይ ጊዜ አላጠፋም ጎዶሎይን ሳይ በቃ ለሽልማቱ ስራ ግድ ይለን አንዳንዴ የምድር የግረ መንገድ ኑሮ መጽሐፍ ቅዱስ ታቃል አስቀድማቸው እግዚአብሔርን ጽድቅና መንግስቱን ፈልጉ ሌላው ይቀርባቸዋል አይደለም ሌላው ይከተላቸዋል ነው የሚከተል ይከተል የቀረ ይቅር ያልመጣ ባፍንጫ ይውጣ አንተ ለእግዚአብሔር መንግስት ለተጠራህበት ዓላማ ኢየሱስ ክርስቶስ በመስቀል ላይ ለጀመረው ሰዎችን የማዳን ሥራ ለዚህ መንግስት ኖረ ሽልማት እንደሚቀበል ወጠረ ሥራ ታቃለ ይሄ ምድር ታቃለ የተገደበ ነው ምን ኖሮ ተገደበዋል የዚህ ዘመን ኑሮ ታቃለ የተገደበ ነው የዘላለም አለ ኑሮ በዛ የዘላለም ህይወት የማይጠፋ ያንን ካንተ ጋር የሚኖር የክብር አክሊል ሁሌ የሚከተል እርግጠኛ ነኝ አሁን ያ የክብር አክሊል ያ ግሎሪ ያ የክብር አክሊል ጳውሎስ በገባበት ነው እንግዲህ አብሮት ነው የሚኖረው ነው የሚለው መጽሐፍ ቅዱስ አይጠፋ ማንንም አይሰርቆም ነው የሚለው አይሰርቆም የማይጠፋ ነው ጳውሎስ ባለበት ሁሉ ያ የክብር አክሊል አለ ያ በምድር ላይ የሰራው ያ ስራ ይከተሏል ጳውሎስን እዛ ሰማይ ስታገኘው እኔ አላቅም ንቅረበው አንቅረበው አንዳንድ ሰው ጳውሎስን ሰላም ለዋለው ይላል እኔ አይመስለኝም እንትኑ ራሱ አያስጠጋም ደረጃው ይል አንተ ያለበት ደረጃ አለ እሱ ያለበት ደረጃ የሆነ ግሎሪ ልዩነት እኮ አለ የለውም እንዴ አራለሁ አሁን ግን ታቃለ ጳውሎስ እድል ይለው ጳውሎስ ጨርሷል እኔ እናንተ ግን እድል አለ እስቲ አሜን ይሄው በህይወት ያለ ሰው እድል አለ ከጳውሎስ በላይ የመስራት እድል አለ ዋናው ነገር ምን ነው መሰለ ሯጭ ያቺን ውድድር አስቦ ወጥሮ እንደሚሰራ ያቺን ሽልማት አስቦ ወጥሮ እንደሚሰራ ዲሲፕሊን ራሱ እንደሚያደርግ ካሁኑ ጀምር ራስን ዲሲፕሊን አለ ራስን ግዛ መጽሐፍ ሲናገር ራሱን የሚገዛ ከተማ ከሚገዛ ይበልጣል ዲሲፕሊን አርግ ራስን ቢ ማለት ለምድ አልፈልግም በል ውርጧትና የተሻለ ስራ አለ ሲለው አልፈልግም አምልኮ አለብኝ ይቆጠራል ተመችቶ መጥመጣውና ብዙ ነገር ጥለ መጥመጣው እኩል አይደለም ሲመቸው ማንንም ይመጣል ጥለና አንገብጋቢ ነገር ጥለ የሚያዋጣህን ነገር ጥለ የሚጠቅመን ነገር ጥለ በማይጠቅመ ነገር መካከል መተማ ምን ደሞ መተረቡ ያዙ ይልቀቁኝ ትላል ጨራሽ እነን መጥቼ ምን ጥለ መጣ ነው ጥያቄ ምን ታውክ እንደውም እኮ ጌታ የሚለው እኮ በጣም የሚጠቅመውን ነገር የተወ ነው እናቴ የተወ አባቴ የተወ ስለማስለኔ እናቴ የተወ ስለኔ አባቴ የተወ እንዴ አንተ እኮ ማኪያቶ መተው ነው የሚያቀጥ ፊልም መተው ቀጠሮ መተው እኮ ነው የሚያቀጥ ከዛ በኋላ ደግሞ ሽልማት ትላል ቤት በኩል የትኛው ሽልማት እንዴ አንበሳ ተበልቶ ከሄደው እኩል ሽልማት ትላል እንዴ እሱ እኮ አንበሳ በልቶ በአንበሳ ተበልቶ እኮ ነው የሞቱት በዛ የተቀቀለው ከሞቱ ጋር ሽልማት ትላል እንዴ እንዳትል ጌታ እንዳትል እድል ግን አለ ለማለት እድል አለ ዛሬ ጀምር ሌላው ቢቀር ለተሰጠ የአገልግሎትና የህይወት ኃላፊነት ተጠንቀቅ ጀምር ከትንሹ እኛ ድሮ ሯጮች ሪያው ታቃልኛ ኢትዮጵያን አረን ሩጭ በሩጫ ነው እንትን ያለው ቁጭ ብለን ሩጫ እና ያለን ኃይሌ ሲያሸል ባንዲራውን ይያወለበለበ ወርቅ ሲጠለቀለ የዚህ ምናምን ሺ ዶላር ተሸላሚ ሆነ ዘነባል ከዛ ጣዋ አደነዛና ኒና ጓደኞቼ ቀለበት መንገድ ላይ ወተን ከዛ 10 ደቂቃ ቋሮጥንም ይሁሉ ሮጦ ነው እንዴ እንደዛ ቁጭ ብለ ይሁሉ ሮጦ 10 ደቂቃ ቆሎ ግን ይሮጥረው የዛን ቀን ጠዋት ምድ ለሯጭ አስፋልቱ ሁሉ ሯጭ
እነሱ ግን እንደዚህ አለ ለኮፍ አርገው እንዳይመስል ለኮፍ እንቅልፍ አጥተው ነው ልጆች ተተው ነው የሚነሱት ያመማቸው ነው የሚሮጡት የፈለጉትን ሳይበሉ ነው የሚወዱትን ነገር ሳይጠጡ እያላቸው ገንዘብ ይያለ መብላት ነበር ተተዋል ራስን ትገዛል ክርስትና እንደዛ በታውከው ልክ ነው መጠኑ ምን ታውክ ነው ምን ሰራ ብቻ እንዳይመስል ምን ታውክ ስለ ጌታ ምን ታውክ እርግጠኛው እኛ ልንገር ስለ ጌታ ስለ አገልግሎት ስለ ጌታ ስትል ስለ አገልግሎትም ይያልክ ነው ስለ አገልግሎት ማኪያቶ መተው ያቃተ ትውልድ ክብር አክሊል ሲሞት ደሙ ይጻፍለታል እንጂ ሩጫውን ጨርሷል የትኛውን እንደሆነ እንግዲህ ጻፈው ሩጫ ጨርሱ ለሽልማት ስሩ ወጥሩና ስሩ የክብር አክሊል ለማግኘት ስሩ የማይጠፋውን ለማግኘት ስሩ የዚህ ምድር ኑሮ ምትሮጡበት ጉዳይ እያንዳንዱ ቢዚ የሚያረጋችሁ ነገር በጠቅላላ ቢጨመቅ ያንን ሩባ ያክል ደማይ ሞላ ማልኩ ቀደም እኮ ነገርኳችሁ ልክ ስጡት አይሞላ ልክ አበጁ በልክ ማረግ ጥሩ ነው አሜሪካን ሀገር ባለፈውም ህይወታቸውን ያያዩ ነበር ያሳዝናል ለመብላት አይቀመጡም እናንተ ድራይቭ ስሩ የሚባል አለ ሬስቶራንት አብዛኛው ድራይቭ ስሩ ነው ድራይቭ ስሩ ምን ማለት መሰላችሁ ሰዓት ስለሌለ ቁጭ ብሎ ለመብላት ሰዓት ስለሌለ ድራይቭ አድርጋችሁ በመኪና ማለት ነው ሬስቶራንቱ እዚህ ጋር ታዙና እዚህ ጋር አንድ በርገርና አንድ ምናምን ትሉና በዚህ በኩል ቶሎ ይዘጋጅላችኋል እየገመታችሁ ወደ ስራ ነገም እሱ ነው የሚከተለው እንደዚህ ነው ዙረቱ ለቸርች ለጸሎት ለህብረት ለወንጌል ስርጭት ለምናምን ታው ለራሳቸው ጊዜ የለም ልብስ ለመቀየር ጊዜ የለም በዛ ጉልበትና ጭንቅላ ጊዜክ ነው የሚገዛው አትፍቀዱለት ለዚህ ዓለም ሲስተም እናንተ ክርስቲያኖች በምድር ላይ የምትኖሩበት ዓላማ ይግባችሁ ገንዘብም አይደለም ትዳርም አይደለም ልጆችም አይደለም ሌላ ነገር አይደለም የኛ ዓላማ እሱ አይደለም እሱን አሳኩ አይደለም የኛ ለሽልማት ነው የምንሮጠው ሽልማታችን ደግሞ የማይጠፋው ለዘላለም ያለው የክብር አክሊል ነው ያንን ለማድረግ ግን ሁልጊዜ የተዘጋጃችሁ ሁኑ ሽልማቱን ለማግኘት ሁልጊዜ ዝግጅት ትሬኒንግ ይፈልጋል ሁልጊዜ ኤቭሪ ዴይ በጸሎት ያላችሁት በአገልግሎት ያላችሁት ከእግዚአብሔር ቃል ጋር ያላችሁት በቤተ ክርስቲያናችሁ ያላችሁ አገልግሎት በጣም ሲሪየሱ ከዛ ነው የሚጀመረው ከዛ በኋላ መጨረሻ ላይ ሲጨርሱ ሽልማቱን ከአባት እጅ ነው የምትቀበሉት ይሰጣችሁ አንተ በጎ ታማኝ ና ግባ ትባላለህ ና ግባ ወደ ምን ወደ ጌታ ደስታ ጌታ ወደ አዘጋጀው ደስታ ጆይን አርግ ትባላለህ ነ ጳውሎስ እናተ ነ ጴጥሮስ ና ጆይን አርጋቸው ጨርሰው የመጣውሉ የምድርን ህይወት ንቀው አንተ ነፍሲና ቃል እንደዚህ በዚህ ልክ ሞት እንዴት እንደምንፈራ ታውቃላችሁ አይደል እነሱ ታቃለ ምን ያህል እንዴት እኮ ነፍሳቸውን እንደናቁ ነፍሳቸው ንቀውን ያገለግሉት ስለዚህ ሽልማት እንደሚቀበል ሰው ሩጡና ጨርሱ በቃ ሲጀምሩ ግን ይሄንን አስባችሁ አይደል ጀመራችሁ ከትንሹ ግን ጀምሩ ከትንሹ የተና አገልግሎት ዲፓርትመንት ድቁና ወጥራ አገልግላ ጸሎት ወጥረ እኔ ዘማሪ ነኝ ወጥረ ዘምሪ ራስ ያኮባ ከዚህ ነው የሚጀምረው የክብር አክሊል አይደል የምትፈልገው ከተሰጠ ጀምር ለተሰጠ ሰዓት ታማኙ ጾም ጸሎት ተባለ ታማኙና እኔ እንትናለኝ ማንንም ሰው የለም ምክንያት ማንንም ሰው አለ ስለዚህ ለህይወት መኖር ያለባችሁ ነው ያክል ኑሩ እነኚህ ነገሮች እንድታስተውሉ አደራላለሁኝ